ሚሊ እንደዚህ ስፖርተኛ ነሽ? ከዚህ በኋላ እዛ ሰፈርሽ የምታይ ነው። ሰባ ደረጃ ላይ ያለ ነው እንደምታዩት። ከበስተጀርባችን ብዙ ሰዎች ስፖርታዊ እንቅስቃሴ እያደረጉ ነውና እነሱ እየሮጡ የወጡትን ደረጃ እኛ ምን በወጣን ወክ እናደርገው በሚል ሮጥ ሮጥ ብለናል። በማለዳ ነው እዚህ የተገኘነው። የሳምንቱ የአቅራቢዎች ጉብኝት እንደተለመደው ወደ አንድ ቦታ አቅንቷል። የእረፍት ጊዜያችንን የመዝናኛ ጊዜያችንን ሌላኛውን መልክ ልንመለከት ነው። እንግዲህ ከዚህ ቀደምም ሁልጊዜ በመታ ፕላስ በአቅራቢዎች ጉብኝት የተለያዩ ቦታዎችን እንወስዳችኋለን። እኔና ሚሊም ከዚህ በፊት ብዙ ቦታ ወስደናችኋል። የዛሬው ግን በጣም ይለያል፣ እመኑን። ምክንያቱም አንድ ቦታ አይደለም የመጣ ነው። በሚኖረን ቆይታ ሁለት ሶስት ቦታ እንሄዳለን። በዛም ደግሞ እጅግ በጣም የሚያስደስትን ነገር ስናደርግ ነው አብረናችሁ የምናሳልፈው ማለት ነው። እየተዝናናን መልካም በጎ ነገር እናድርግን የሚለውን ነገር እንመለከታለን። የት ነው የሚለውን ግን አብረው ሲቆዩ ካፍታ በኋላ የጠሩን ኑልን ያሉን አብራችሁን አሳልፉ ያሉ ግሩፖች አሉ፣ ለመልካም ነገር የተሰባሰቡ። እነሱን እንቀላቀላቸውና ያለውን ነገር ደግሞ አብረን እናያለን። ከኛ ጋር ቆዩ፣ መልካም ጊዜ ነው። እንኳን አደረሳችሁ። እሺ፣ ለተመልካቾች ንገሩልን፣ የት ነን? ከማጋነን አይደል ሚሉ? እንኳን ደህና መጣችሁ። ያው የመጣችሁ ንብላ እንጠጣ የፌስቡክ ግሩፕ ነው። ግሩፓችን ዛሬ ሶስተኛ ዓመት በዓሉ ምክንያት በማድረግ ነው 12ኛ ዙር የደም ልገሳውን ምክንያት በማድረግ አዲስ ተስፋ ህጻናት ካንሰር ቁርስ ማብላት ፕሮግራም እናደርጋለን። ከዚህ በኋላ ደግሞ ደም 12ኛ ዙር ደም ልገሳችን እናደርጋለን። ከዛ ደግሞ ጌርጌሴኖን ሄደን ምሳና ማብላት ፕሮግራም እናደርጋለን። እዚህ በማህበር ላይ መጣችሁ ምግብ ማብላት የምትፈልጉ ሰዎች ቁርስ፣ ምሳ፣ እራት ፕሮግራም እየያዛችሁ ማብላት ትችላላችሁ። ስለዚህ አሁን መድኃኒት ሰዓታችሁ እየደረሰ ስለሆነ ቁርስ ብናበላ እሺ። ስለዚህ እናንተ የቁርስ ሰዓቱን ነው ፕሮግራም አድርገን? እኛ የቁርስ ሰዓቱን ነው ፕሮግራም ያደረግነው። ስለዚህ ተመልካቾች ደግሞ በየትኛውም ጊዜ ላይ በዚህ ማዕከል ምግብ የመመገብ ፕሮግራም ማድረግ ብትፈልጉ ቁርስ፣ ምሳ ወይ መክሰስ፣ እራት ላይ ፕሮግራም አድርጋችሁ መምጣት ትችላላችሁ። የትኛውንም ፕሮግራም ከነሱ ጋር ማክበር ይችላል። በጣም ደስ ይላል። በቀጥታ እየጠበቁን ስለሆነ የካንሰር ህሙማን የሆኑ ህጻናትን በተለይ ከአዲስ አበባ በጣም ከራቁ ቦታዎች ለህክምና አዲስ አበባ ሲመጡ የሚገጥማቸውን ችግሮች ለማገዝ ህክምናው አካባቢ ያሉ ሰዎች ያቋቋሙት ማህበር ነው። ምክንያቱም አዲስ አበባ ሲመጡ የማደሪያ፣ የምግብ፣ ህክምና ቦታ ለመመላለስ የሚቸገሯቸው ችግሮች ስላሉ እነሱን ለማገዝ በህክምናውም ደረጃ ሙያ ውስጥ ያሉ ሰዎች ስለሆኑ ብዙ እገዛ ያደርጉላቸዋል። በሱ የተቋቋመ ነው። በጣም ከርቀት ስለመጡ አንድ አስተማሚ አብሯቸው ይኖራል። ይሄ ማደሪያቸው ነው። የህፃናት ማደሪያ ወይ የእናት ወይ የአባት ማደሪያ ይኖራል። ስለዚህ ሙሉ የምገባም ህክምና ማዕከልም የማድረስም መድኃኒታቸውን እንዲከታተሉ ሰፖርት ማድረግና በተለያየ ነገር እገዛ ይደረግላቸዋል። ያ ማለት ብዙ ጭንቀታቸውን ይቀንሱላቸዋል እንደማለት ነው። ከህክምናው ጎን ለጎን ጠቅላይ ሚኒስትር ዶክተር አብይ ባለቤታቸው ወይዘሮ ዝናሽ፣ ኢንጂነር ታከለ ኡማ ብዙዎቹ መጥተው ችግኝ ተክለው ማህበሩን ደግፈው አበረታተው እንደሄዱ ተነግሮናል። እንዲሁም ብዙ የተለያዩ ሰዎች ይመጣሉ። ቤተሰቦች እዚህ ሲሆኑ ከማስታመም ባሻገር ሰፋ ያለ ጊዜ ስለሚኖራቸው እንዲሁም በእጃቸው ላይ አንዳንድ ገንዘብ ስለሚያስፈልጋቸው ቤተሰብ ጋር ለመደወል ለስልክ ሊሆን ይችላል ለአንዳንድ ወጪዎች የግድ ስለሚያስፈልጋቸው ማህበሩ ጥሬ ዕቃ ያቀርብላቸውና እጅ ስራዎችን ይሰራሉ። ለመጎብኘት የሚመጣ ሰው በትንሽ ወጪ እቃዎቹን ይገዛል። ስለዚህ ቀጣይ የሚሰራ ሰው እንዳይቸገር የጥሬ ዕቃ ዋጋ ብቻ ተቀንሶ ትርፉ ቀጥታ ነው የሚሰጣቸው ለሰዎቹ እና ብዙ ይጠቀሙበታል። እኛም ተመልካቾችን የምንጋብዘው በዚህ መጥተው ህጻናቱን ቤተሰቦቹን መጎብኘት ቢችሉ ማየት ቢችሉ፣ ከዛ በተጨማሪ ደግሞ የተዘጋጁትን የእደ ጥበብ ስራዎችም በመግዛት በገንዘብ ማገዝ ይቻላል። ምግብ ብቻ ሳይሆን ማምጣት የሚቻለው እዚህ እንትን ላይ ማቴሪያልም ራሱ ጥሬ እቃውንም አምጥቶ መስጠት ራሳቸው ኩክ ማድረግ ይችላሉ።
የሰራቸው የደከማቸው እግዚአብሔር በረከት ይስጣቸው። የዓለም አስተዳዳሪው ያርጋቸው። የሰላም እንጀራ ይስጣቸው። ከክፉ ይጠብቃቸው። መታችሁ እናንተ ያጫወታችን በጣም ደስ ብሎናል። እግዚአብሔር በረከትና ሰላም እንደሳር ለምለም ያርጋቸው። ሰባይ ኮኮብ የፈጠረ አምላክ ይባርካቸው። በቀኙም በግራም ተባረኩ። በሩቅ ሲታሰቡ በቅድብ ምሰት እግዚአብሔር እሱ ይስጣቸው። እግዚአብሔር ያሳድጋቸው፣ ወቀታቸው ከፍ ያርጋቸው፣ በረከትና ሰላም ያርጋቸው። በሰላም ነው ከለኒ ከረብ ያተው አመኑና ጭፍተኒን ወባፍተኒ ተኒ ረብ ስናኛ ቺሱ ረብ ስናቲሱ ንመረ ረብ ሃቲሱ ቢያከን ነብየ ነጋ ጎዱ ሮበ ከነለ ሮበ ነጋ ረብ ንውሃ ጎዱ ጃላለ ረብ ንውሃ ከኑ ወሊጋልተ ረብ ንውሃ ከኑ ወልንውሃ በስሱ ወሊንውሃ ጅራቺሱ دكتورن اكنا دائمان تينا جلب الدين والت اللي رب عمري سيها جراجسو رب قول سيها قبو رب ادونن تأيافن ادونن جبن دائمان تينا والين بردي امنو يال آجرتي نولي غمتشو إر جرا نولي ورا غمتشو نقالو رب نوها قدو اسن اللي ورا نقاها نو ايقو رب سنا قدو جرا دا الفا دا جدا غلطوما ተመልካቾቻችን ከሰባ ደረጃ በቀጥታ ወደ ስታዲየም መጣናል። ልብሳችን ላይ እናበባል አይደል? እንብላን ጠጣ በፍቅር ሶስተኛ አመታቸው ምክንያት አድርገን ዛሬ ቆንጆ ቆንጆ ቦታዎች ላይ እየሄድን እየተገኘን ያሳለፍን ነው። እዚህ ደግሞ የደም ባንክ ተገኝተን ደም የመለገስ ፕሮግራም እናካሄዳለን። ሚሊም ይለግሳል። አዎ ቀደም ሲል ሚሊም ይለግሳል። ስማል ሰማው ቀደም ሲል እንግዲህ እንደተገለጸው ለ12ኛ ጊዜ የንብላን ጠጣ በፍቅር ቡድኖች ደም ልገሳ ይኖራቸዋል። ከነሱ ጋር አብረን ቆይታ እናደርጋለን። በጣም ፈራለ አሰር ደስ ይለኛል። ገኔ በጣም ነው ለሰው እጅ ላይ ራሱ ፈራለ። እንኳን ለኔ ጤናማ የመሰው በየሶስት ወሩ ደም ይለገስ ይበረታታል ይመከራል። ግን ማንኛውም ሰው ስለፈለገ ደም መለገስ አይችልም። የጤና ሁኔታ ወይ ስኳር በሽታ የግፊት ሌሎችም ተጓዳኝ የሆኑ የጤና በሽታዎችን አረጋግጦ እንትን ተብሎ ነው ተወስኖ ነው ደም መስጠት የሚችለውና ደምታዩት አሁንሳ እዛ ጋር ስሩ ፕሮሰስ አልፋለች። ምናልባት ቀደም እንትካላችሁ ያንን አልፋ ነው እዚህ የመጣችው። የጤና ሁኔታ ክብደቷ ግፊቷ ሁሉ ነገሩ ስቴብል ስለሆነ ስለዚህ መስጠት ትችላለች ማለት ነው። የእንብላን ጠጣ ግሩፕ ውስጥ አባለ ደግሞ የጤና ባለሙያ ነ። ኤግዛክትሊ አዎ። በዛሬው ፕሮግራማችን ደግሞ እሱ በሙያውም ነው እዚህ ጋር ያገዘኝ። አዎ ዛሬ ያገዝኩኝ ነው እንብላን ጠጣ ግሩፕ ላይ አባለ 76000 ሜምበር አለን። መስሪያ ቤቴም በሚደረግ የደም ልገሳ ላይ እዚህ ማንዳንዴ ነው ጂም ያመልጠኝ በብዛት ያው እዚህ መስሪያ ቤቴም ላይ መለግሳለሁ። ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነው ሰራው ነው። ለእናቶች በተለይ በጣም በዚህ ሰዓት የሚጠቅም ነው። ስፔሻሊ በድንበር ላይ ላሉ ወታደሮች በጣም ያስፈልጋል ደም ልገሳ። ቻችን ከኛ ጋር ስላላችሁ እጅግ በጣም ደስ ይለናል። ዛሬ ከያዝናቸው ፕሮግራሞች ወደ ሶስተኛው ምዕራፍ ተሸጋግረናል። አሁን ያለነው እኔ እንደውም ደረብ አድርጌ ነበር እንጦጦ አካባቢ ነን። ከእንጦጦም ደግሞ የት ነን? አሁን ያለነው ግርግሽን ሲሆን ከዚህ በመሃል ደግሞ ሙዳይም ምግብ ልከናል። ሁሉም ጋር ስለማንችል ማለት ነው እንጂ ሙዳይም ምሳ ልከናል። ኦሬዲ ሰዓት ስለማይበቃ ሙዳይ ደግሞ ወደ 500 ሰው ይሆን ምሳ ልከናል። እዚህ ግርግሽን ደግሞ እንግዲህ እንዲኖረን ያሰብነው ፕሮግራም ከመገባ ፕሮግራማቸው የምሳና የራትን ማብላት ነው። ራት ላይ እስከ ራት ቆይተን ማብላት ባንችልም ንሳ አብረናቸው እንቋደስና ለራት ደግሞ በቂ ሆነውን አስቀምጠንላቸው በኋላ እነሱ አብረው እንዲበሉ እንሄዳለን ማለት ነው። ምሳ ሰዓትም ስለደረሰ እየጠበቁ ስለሆነ ዳና አስጠብቃቸው ወደዛ እንሄዳለን አብራችን። የሴኑና የምሩማ መርጃ ማዕከል ምንም አይነት ረዳት ወገን ዘመድ የሌላቸውን የአይምሮ መምተኞችን ከጉዳና ላይ ነው እያነሳን
በዚሁ ማዕከላችን ያመጣን 24 ሰዓት አገልግሎት እንሰጣለን። በተለይ ሰው እንኳን አይቷቸው ምሽሻቸውን ያምሩ መምተኞች ነው። አቅም በፈቀደ በጣት የሚቆጠር ያህልም ቢሆን ከጎዳና ላይ ሰበሰብ ነው። ፍቅር በመስጠት በማብላት በማጠጣት በማጠብ እና 24 ሰዓት ህክምና አገልግሎት ምዚው በማግኘት ለውጥ እንዲያመጡ ያደረግን ነው። ከእግዚአብሔር ጋር ያለነውና እንደናንተው የሚመጡ ሰዎች በሚጠይቁን ነው ህሙማኑ የሚተዳደረው እንጂ ቋሚ መተዳደሪያ ነገር ወይ ቋሚ የሚያግዘን አካል የለንም። ጌርጌሴኖን በዚህ በ17 አመት ቆይታው ውስጥ ከ1000 በላይ የሚሆኑ ያይምሮ መምተኞችን ከጎዳና ላይ አንስተን እንግዲህ ያስተማመን እንገኛለን እስካሁን ባለን ነገርና እግዚአብሔር ይመስገን ለውጣቸውም ጥሩ ነው። መቼም እንደሌላው ህመም ቶሎ ለውጥ የሚያመጡም ባይሆኑ በአመታት ጊዜም ለውጥ ያመጡ የሚሸኙም አሉ። ሰው መጥቶ በጉልበቱ ቢያግዘን ደስ ይለናል። ከዛም በዘለለ ደግሞ የሚችለው ነገር ካንድ ሳሙና ካንድ ክብሪት ጀምሮ ያመጣ ቢሰጠን ደስ ይለናል። ከዛም በዘለለ በሙያቸውም በውቀታቸውም ቢረዱንና ቢያግዙን ደስ ይለናል። ሲቀጥል አሁን ደግሞ ይሄ ያለንበት ማዕከል የኪራይ ቤት ነውና መንግስት ቦታ ሰጥቶን ግንባታ ጀምረናል። እዛ ላይም አቅም በፈቀደ ማገዝ ይቻላል። ያም ግድ መምጣት ሳይጠበቅባቸው ኢትዮ ቴሌኮም በሰጠን አጭር ኮድ 6860 ኦኬ ቢል አንድ ሰው ጌርጌሴኑን 1 ብር ይረዳል በቀን ማለት ነው። መጥቶ ፈጣሪ ማራቹ ብሎ በመጠየቅ ማገዝ ይቻላል እና ከዚህ ጀምሮ መርዳት ይቻላል ማገዝ ይቻላል። እናመሰግናለን። እዚህ ስለመጣንኛ የእውነት በጣም ደስ ብሎናል። ተመልካቾቻችን በየቤታችሁ ናችሁ ያያያችሁ ያላችሁት ኑ ጎብኙዋቸው ከጎናቸው ሆኖ አብራችሁ በዓል ልደት ተለያዩ ክብረ በዓሎችን እዚህ ማክበር ትችላላችሁ። እንዳሉት ደግሞ የተለያዩ ድጋፎችም ከእናንተ ይጣበቃል። እዚህ ግን እናንተንም ስላገኘን የእውነት በጣም ደስ ብሎናል። ደግሞ ምን መጣለን? እኛም ተመልሰን በጣም ደስ ብሎናል ስለመጣችሁ። ተመልካቾቻችን ዛሬ ከእንብላን ጠጣ የፌስቡክ ግሩፖች ጋር በጣም ቆንጆ ጊዜ ያሳልፈናል። ማሳረጋችንን ደግሞ ያደረግነው እዚህን ጦጦ ጌርጌሴኖን። አዎ እንግዲህ ከነሱ ጋር ማዕድ ቆርሰን የዛሬውን በሶስት ምዕራፍ የተከፈለውን የአቅራቢዎች ጉብኝት እዚህ ጋር አገባደናል። ወዳጅነት በብዙ መንገድ ይገኛል። ይሄኛው ወዳጅነት ደግሞ የተገኘው ማህበራዊ ሚዲያን በመጠቀም ነው። ፌስቡክ ላይ እንብላን ጠጣ በፍቅር የተሰኘው ግሩፕ ላይ ተገናኝተው ከራሳቸው ወዳጅነት አልፈው ለሌሎች የተረፉ ማህበራት ጋር ነው ዛሬ እንግዲህ አብረናቸው ያሳለፍናቸው። እዚህ አዲስ አበባ የሚገኙ ብቻ አይደሉም፣ ከወላይታ አይደል፣ ከደብረ ዘይት፣ ከአዳማ እንዲሁም ከደብረ ብርሃንና ከተለያዩ ከተሞች የመጡ በጣም ብዙ ወጣቶችም ነበሩ። ሰዓት ስለሌለን ነው ከነሱ ጋር ያላገናኛናችሁ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ጌርጌሴኖንን በ6860 ላይ የአጭር የጽሁፍ መልእክት እየላካችሁ አንዴ ስትልኩ አንድ ብር ይቆርጣል። በሱ በግድ ማገዝ ትችላላችሁ። 120 ፕላሳችን ይቀጥላል። አብራችሁን ቆዩ።